እኛ ነበር ለግብዞቹ ነፍሳችንን ልታተርፍ የተወጋው ጎን ነበር የተቀዳው ደም ካካለ ላይ ሊያስታርቀንኛን ሊያገናኘን ከላይ ግና ዳሩ ግን ማስተዋል አነሰን ምኞታችን ገዛን ልጓማችን ላላ ፊታችን እንትተን ሄድን ወደ ኋላ አዘን ክብን አይደል ለኃጢአት ለክፋት سنዘጋጅ ከመስቀል ሸሽተን ከሰይጣን ምግባር ጋር سنወዳጅ ሰው አርገ ፈጥረህን ሰው መሆን ሲያቀተን ነፍሳችን ቆሽሻ በኃጢአት ስትከረፋ ለቤተ መቅደስ የገነባው ልባችን ተንዶ ሲጠፋ ሮቢል እና ታስደንግጦኛል የሰራው ስራ ልክ አይደል? ዜማው ይሁሉ ዜማ ኬት ነው የመጣው? ካራክተሩ የታለ? የሆነ ግዜ የሰራው የሆነ ካራክተር አለ የሱን ሰውዬ ድምጽ አመጣህና እዚኛው ዲያሎግ ውስጥ ከተትከው እንደሱ ነው የሚሰማው እንጂ የተጠቀምካቸው ፖዞች የተጠቀምከው ድምጽ የሄድክበት መንገድ የተወንክበት መንገድና ቴክስቱ ማገናኛ ቦታ ነው ያጣሁት እስከመጨረሻው ነው እንደውም ላስቆም ነበር የሆነ ቦታ አይወል ድምጽ ተሰማ ማለት ተወንክ ማለት አይደለም ወይም መድረኩ ላይ እንደፈለክ ወደ ዘውረዚ ማለት ቻልክ ተወንክ ማለት አይደለም እንደ ቱ ፕሌይ ነው አይደል ይሄ ነገሩን መጫወት ነው አይደል መተወን የለም እሱ የሆነ ቦታ የተቀረቀረ እርግጠኛ ነኝ የሆነ ጥያቄ ብጠይቀ መልሱን አገኘዋለሁ አሁን ጊዜውን ለመቆጠብ ዘውስት አልገባም ግን የሆነ ቦታ እንደዚህ ነው መተወን ብለ የተቀረቀረ ሐሳብ አለ ስለተወነ እርግጠኛ ሆኜ የምነግር ነገር በጣም ስተት ነው እሱ ሐሳብ እንደዛ አይደለም ተወነ አንደኛ ስለ ግጥምነቱ ነው የሰማ ነው ግጥም ነው ያጠናው እንደ ግጥም ያጠናው ነገር ጥሩ ነው እንደ ትወና ስክሪፕት ግን አልተሰራም ታመምክ መታመም ነው ድምጽህም ይታመማል አንተ ትታመማለህ እሱ አይደለም ማነብነብ አይደለም የፈለግ ነው ኦኬ እንደ ጉድለስ ነው የምናየው ግን በራስ ባ ያጠናህበት መንገድ የተሳሳተ ነው እንጂ አጥንታል በተሳሳተ መንገድ ያስደነግጥ ነበር በተለይ ጅማሬው አከባቢ ላይ በቃ ፍጹም ከግጥሙ ጋር ራሱ መራራቆች ነበሩ ወዴት ሂዶ የት ጋር ይደርሳል የሚለውን ነገር ስፈልግ አትቻለሁ እና አንዳንዴ እኔ የካራክተር ጀግና ያለው ብዬ አስባለሁ ካክተሩ በላይ ይዘምት መጣው ካራክተር በጣም የሚያሰራ ሲሆን በደም ባክመን መጠቀም ይችላል ምክንያቱም አንዳንድ ቦታ በጣም የሚወጡት ድምጾች አሪፍ ስለነበሩ ማለት አንዳንድ ቦታም የሚወጡት አክቲንጎች አሪፍ ስለነበሩ ግን ቀጣይነት ያላቸው አልነበሩ ይዟል ይዘህ የመጣው ሐሳብ ቪታችንን ምሉ የተጋነነና ዜማ ያለው ነገር ነበር በአጠቃላይ ማለት ነው ስለዚህ እነዚህ ነገሮች መስተካከል አለባቸው አመሰግናለሁ የዘገየሽበት ምን ይሆን ምክንያቱ ምን ይሆን ምክንያቱ አይኖች ተራቡሽ ደረሰ ሰዓቱ ዛሬ አለኝ ወሳኝ ቀጠሮ ነው
من ያህል እንደምትወደኝና እንደምታፈቅረኝ የማውቀው ቤትን አጽድተ በጠበከኝ ልክ ነው ባለችኝ መሰረት መኝታ ቤቴን ፏ ድምቅ ነው ያደረኳት። ስንት አመት እንኳን ያገለግሉኝ የተንሻፈፉና የተንጋደዱ ጫማዎችን እንኳን አይኔ ያየ ወስጄ ሽንት ቤት ጨመርኳቸው። ለምን? ለሷ ስል ወዳለው አፈቅራለሁ ትለኛለች። ወደዛ ነገር ስመራት ግን ነብር ያረጋታል። ዛሬ ወደረችም ጣላችም መኝታ ቤቴን መጎብኘቷ አይቀሬ ነው። አይቀሬ? ወይኔ አሌክሳንደር፣ ለካ ቴኳንዶ ተምሬያለሁ ብላኛለች። ማን ነው? ይግቡ። ዋው! ዓለም ፀሐይ! ክብርት ዓለም ፀሐይ! አይኖቼ ተረቦሽ የፊትሽን ጸዳል በማየታቸው፣ ጆሬ በመላ ሰውነቴ የሚስረቀረቀውን ድምፅሽን በመስማቱ፣ እንዲሁም ከኤደን ገነት ከፓሪስ ሽቶ የሚልቀውን ጠረንሽን በመማጉ ምን ያህል ደስ እንዳለኝ። ዋው! ዓለም ፀሐይ እንዴት ነው ያማረብሽ! አልቀለድኩም። ከየትም የለቃቀምኩትን መነባነብ አይደለም የተረኩልሽ፣ ስለምወድሽ ነው። እወድሻለሁ ዓለም ፀሐይ፣ እወድሻለሁ። እንዴ ምን እኮ ምን ቀላል ነገር ነው። ምንድን ነው የምትይው ዓለም ፀሐይ? ቀጠርሽኝ። በቀጠሯችን መሰረት ደግሞ የማስተናገጃ ቦታ መርጦ የማስተካከል መብት ያለኝ የኔ እና በአሁን ሰዓት መኝታ ቤቴ ከዱባይ ባስመጣሁት ምንጣፍ፣ እንዲሁም ከእስራኤል ሀገር አንሶላና አልጋ ልብሱ፣ እንዲሁም ደግሞ ከህንድ ሀገር ባስመጣሁት ያማሩ መዓዛቸው ውብ የሆነ አበባዎች አሸብርቆ ይገኛል። ክብርት ዓለም ፀሐይ እባክዎት ወደ ተዘጋጀሉት የክብር ስፍራ ያምሩ። እንዴ ዓለም ፀሐይ ችግርሽ ቆይ ምንድን ነው? እስቲ ከሰው ልጅ ፍላጎቶች መካከል ሶስቱን ጥቀሽልኝ። በቃ አንቺ እኮ ከዚህ ውጭ እኮ ምንም የምታውቂው ነገር የለም። ምግብ፣ መጠለያ፣ ልብስ አንደኛው ሁኔታ አድርገሽ ነው ዋነኛው ጉዳይ ነው ጉዳይ። ለዚህ እኮ ነው ምንም ማታቂ ሰነፍ ነሽ የምልሽ። ስነ ስርዓት። እኔ እኮ ነግሬሻለሁ። ሲጀመር አንቺ የሴት ልጅ ጅን የለሽ። ሴቶች ነከትከት ደበስበስ ሲያደርጋቸው ፍዝዝ ትክዝ ይላሉ። አንቺ እኮ አትሊስት አትሽኮረመሚ። ዓለም ፀሐይ ስነ ስርዓት ልኑርበት። መጀመርና ነው የምትጨርሽው እንዴ? ወሬ ነው የምትሄጂው እንዴ? እና እስከ ዛሬ እየሰራሽብኝ የነበረው ሪሰርች ነው ማለት ነው? ወዳለሁ አፈቅራለሁ የምትይኝ ውሸት ነው ማለት ነው? ስለዚህ ቴኳንዶ የተማርሽው ውሸትሽን ነው ማለት ነው? እንደዛ ከሆነ ታዲያ ትገቢያለሽ ወይስ እኔ? እሱ ነገር አልወድም። ሽጉጥ የሚባል ነገር ካጠገቤ አልፊ። እንዴ አረ እባክሽ ዓለም ፀሐይ እንዴ! እሺ በቃ ተይ፣ ሁሉም ይቅር። እኔ አንቺ መቀለጃ ሆኜ ልቀር? ወይኔ አሌክሳንደር፣ የድሮ አራዳ ፊት ጥርስ የለውም አሉ። እንዴ ነው አሌክሳንደር? እሺ ናትኔል፣
ቆንጆ ነው የሰራው በትቀዱ የሆኑ የሆኑ ነገሮች ደግሞ ቢስተካከሉ የበለጠ ጥሩ የሆኑ ነበረ ብዬ አስባለሁ። ብሎ ነው መድረኩ እንደ ልብ ነው። ምክንያቱም ብዙ ሰዎች እዚህ ጋር መጥተው ፈርተው ተንቀጥቅጠው አንድም ቃል መተንፈስ ምላሳቸው ክዷቸው ነው የሚወጡት እና ያ ትልቅ ታለንት ነው። ቅልል ብሎ የምትጫወተው ነገር ኢማጂኔሽን አንትዬ እንዳለው በጣም አሪፍ ኢማጂኔሽን አቅም አለ። ሴትዮዋን እናያታለን። ልትመታ ስትል ቫራይቲ ስሜቶች ልትጫወትልን ሞክራል። ግን ትንሽ ድብን እየተደረጉ ፍርሃት በደንብ ከአንዱ ስሜት ወደ አንዱ ስሜት ትራንዚሽን ላይ ፖዞች ትንሽ ብትጨምርበት እንደዚህ ቴክኒካል ነገር ነው እንጂ እንደ አክተር ቅልል ያለ ካሜራም ፊት መድረክ ላይም የመተወን አቅም እንዳለ የሚያሳይ አሪፍ ነገር አሳይተና ድምጽህም አሪፍ ነው፣ ሰውነት ቅለቱም አሪፍ ነው። ጥሩ ነገር ነው የሰራ። Thank you.